በእግዚአብሔር በአምላካችን በፈጣሪያችን በአባታችን በእግዚአብሔር በጌታችንም በወንድማችንም በንጉሳችንም በኢየሱስ ክርስቶስም ሰላም ላችኋለሁ። እንደምን ከረማችሁ? እግዚአብሔር የተባረከ ይሁን። እግዚአብሔርን ቃል ይዤ ወደ እናንተ ቀርቤያለሁኝና እናንተም እንደዛ አስባችሁ ከኔ ሳይሆን ከእግዚአብሔር እንደምትማሩ ልባችሁን አዘጋጅታችሁ ብትቀርቡ በእውነትም እግዚአብሔር ያስተምራችኋል። ዮሐንስ ወንጌል እየተማርን ነው። ምዕራፍ 7ን ጀምረናል። ጌታ ኢየሱስ ክርስቶስ እንደገና ከገሊላ ወደ ኢየሩሳሌም እንደሄደ የዳስ በዓል ነበረና በዛም በዳስ በዓል ጊዜ ጌታ ኢየሱስ ክርስቶስ ያስተምር ስለነበረ አይሁዶች ተሰብስበው ይጠይቁት ነበረና አንዳንዶቹም ደግሞ የነቀፋ ንግግር ይናገሩ ነበረ በእነሱ ላይና ለነሱ መልስ እየሰጠ ነበረ። አልጨረስንም እና እንቀጥላለን። ካቆምንበት ከምዕራፍ 1 ጀምሮ እስከ ቁጥር ምዕራፍ 7 ይቅርታ፣ ከምዕራፍ 7 ከቁጥር 1 ጀምሮ እስከ ቁጥር 24 ያለውን ነበር የተመለከትነው። አሁን በቀጥታ ከቁጥር 25 እንጀምራለን። እንግዲህ ከኢየሩሳሌም ሰዎች አንዳንዶች እንዲህ አሉ፣ ሊገሉት የሚፈልጉት ይህ አይደለምን? እነሆ በግልጥ ይናገራል፣ አንዳችም አይሉትም አለ። ክደው ነበረ ጌታ ኢየሱስ ክርስቶስ። ልትገሉኝ ስትፈልጋላችሁ ስላቸው ማን ሊገል ይፈልጋል ብለውት ነበረና ህዝቡ ግን ያውቃል ኢየሱስ ክርስቶስን ሊገሉት እነኚህ አይሁዶች፣ የአይሁድ አለቆች፣ የቤተ ክርስቲያን ማለት የቤተ ክህነት ሰዎች ሊገሉት ሲፈልጉት እንደነበረ ያውቃሉና አሁን ጌታችን ኢየሱስ ክርስቶስ በግልጽ እየታየ ሲያስተምር ምንድን ነው የሚለው? ምንድን ነው የሚሉት? እነሆ ሊገሉት የሚፈልጉት ኢየሱስ እነሆ በግልጽ ያስተምራል፣ አንዳችም ሊሉት አልቻሉም፣ ሊነኩት አልቻሉም ሊገሉት የፈለጉትን ብለው በመደነቅ እርስ በርሳቸው ተነጋገሩ። አለቆች ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ነገር ግን ይህ ከወዴት እንደሆነ አናውቅም፣ ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም ይላል። እና ስለ ክርስቶስ ወይም ስለ መሲሁ መምጣት አንድ ወጥ የሆነ አመለካከትና ትምህርት የላቸውም። አንዳንዶቹ ያው እንደተጻፈው በሚክያስ ላይ እንደተጻፈው በቤተልሔም ይወለዳል የሚለውን ይዘው በግልጽ ከቤተልሔም መሲሁ እንደሚወለድ ከዳዊት ከተማ እንደሚወለድ ያምናሉ። አንዳንዶቹ ደግሞ ከወዴት እንደሚመጣ መሲሁ አይታወቅም የሚል አቋም ነበራቸው። እና ስለዚህ አሁን እዚህ ጋር ምንድን ነው እንደ ካለቆች ከሱ ያመኑ አሉ ወይ ነው የሚሉት። እንደዚህ በግልጽ የሚያስብረው እና ካለቆች ምናልባት በሱ ያመኑ ሳይኖሩ አይቀርም ማለታቸው ነው እንጂ ህዝቡ በቃ እየተቃወሙት ዝም ብሎ ማየታቸው አንዳች ነገር ቢኖር ማለታቸው ነው። እንግዲህ ኢየሱስ በመቅደስ ሲያስተምር እኔንም ታውቃላችሁ፣ ከወዴት እንደሆንኩን ታውቃላችሁ ማለትም ከገሊላ እንደመጣ ያውቃሉ። ይህንኑ ነው የሚነግራቸው፣ እኔ በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው ይላል። እናንተ የማታውቁት ግን እናውቀዋለን ነው እኮ የሚሉት እግዚአብሔርን። አታውቁት ነው የሚላቸው ጌታ፣ የማታውቁት እሱ ነው የላከኝ እግዚአብሔርን ማለት ነው። እናመልከዋለን የሚሉትም አያውቁትም። እንዲሁ ስለ እግዚአብሔር ይተርካሉ እንጂ እግዚአብሔርን አያውቁትም። ቢያውቁት ኖሮ የተላከው ከእግዚአብሔር ኢየሱስ ክርስቶስ ስለሆነ በተቀበሉት ነበር። ይህንን ነው ደጋግሞ ለአይሁዶች የሚናገረው። ዛሬም ቢሆን እግዚአብሔርን እናውቃለን የሚሉ ከእግዚአብሔር የሆነውን ነገር ይቃወማሉ። እግዚአብሔርን የሚያውቁ ከእግዚአብሔር የሆነውን ይቀበላሉ እንጂ ከእግዚአብሔር የሆነውን አይቃወሙ። እግዚአብሔርም የተናገረው ይህንን ነው እና መልካሙን ከክፉ ብትለዩ እንደ አፌ ትሆናላችኋል፣ የተዋረደውን ከከበረው ብትለዩ እግዚአብሔር እንደ አፌ አደርጋችኋለሁ ብሏል። እግዚአብሔር ያዋረደውን ብታውቁ፣ እግዚአብሔር ያከበረውን ብትለዩ እንደ አፌ ትሆናላችሁ ይላል። ይህን ሰው እንዴት ሊያውቅ እንዴት ሊረዳ ይችላል ብትሉ
ወገኖች ሆይ ይሄንን የምንረዳበት የእግዚአብሔር መንፈስ ተሰጥቶናል። በመንፈስ ቅዱስ አማካኝነት እየተመራን ከእግዚአብሔር የሆነውንና ከእግዚአብሔር ያለው ሆነውን መለየት እንችላለን። በሰው አስተሳሰብ ብቻ ብንሄድ መሳታችን አይቀርም እንደ አይሁዶች። ስለዚህ ከአይሁዶች ወገኖች ሆይ ከአይሁዶች ስህተት ልንማር ይገባናል። ጌታ የተባረከውን። እኔ ግን ከእርሱ ዘንድ ነኝ፣ እርሱ ልኮኛልና አውቀዋለሁ ብሎ ጮኸ። በኃይለኛ ድምፅ ጮኸ ነው። እሱ ልኮኛል፣ እናንተ ግን አታውቁትም። እሱ ስለላከኝ እኔ አውቀዋለሁኝ። ስለዚህ ሊይዙት ፈልገው ነበረ፣ ይህን ስል ማለት ነው። ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። አይሁዶች፣ የአይሁድ አለቆች፣ ፈሪሳውያን፣ ጸሐፍት፣ ካህናት ጌታ ኢየሱስ ክርስቶስን ሊይዙት ብዙ ጊዜ ይፈልጉ ነበረ፣ ነገር ግን አልቻሉም። ለምን ቢባል ያቺ ጊዜ ሰዓት እስክትደርስ ድረስ እግዚአብሔር የወሰናት ያቺ ሰዓት እስክትደርስ ድረስ አንዳች ነገር ሊያደርጉ አልተቻላቸውም። ዛሬም የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች እስከሆን ድረስ እግዚአብሔር ሳይፈቅድ ማንም ሰው እጁን በእኛ ላይ ሊጭን አይችልም። ነገር ግን ወገኖች ሆይ በእግዚአብሔር ሐሳብ ውስጥ ካልተመላለስን ሰው ብቻ አይደለም ክፉም ሊያገኘን ይችላል። ያስ ጌታ ኢየሱስ ክርስቶስ የተናገረው እውነት ለእኛም ደግሞ ይሰራል። ከሕዝቡ ግን ብዙዎች አመኑበት ይላል። ክርስቶስ በሚመጣ ጊዜ ይህን ካደረገው ምልክቶች ይልቅ ያደርጋልን አሉ። ያመኑም ደግሞ ነበሩ። ልበ ቅኖች እኮ አይጠፉም። በጠማማ ሕዝብ መካከልም ልበ ቀናዎች አይጠፉምና አስተውለው አንዳንዶቹ ምን አሉ? የምንጠብቀው መሲህ ክርስቶስ ቢመጣ አሁን ይሄ ኢየሱስ ከሚያደርገው የበለጠ ሊያደርግ ይችላል ወይ ብለው አመኑ። አንዳንድ ጊዜ እኮ ወገኖች አእምሯችንን ብንጠቀምበት ወደ እውነት ልንደርስ እንችላለን። ራሽናላይዝ በማድረግ ማለት ነው። እውነትን የምንፈልግ ከሆነ ወደ እውነት መድረሳችን አይቀርም። በጠማማ መንገድ የሚሄዱ ሰዎች ሀሳባቸው ጠማማ እስከሆነ ድረስ ምንጊዜም መንገዳቸው ጠማማ ነውና ቀናዋን መንገድ አያውቋትም። እግዚአብሔር ለቀናተኛ ሰዎች፣ ቅን ለሆኑ ሰዎች፣ ለእግዚአብሔር ለሚቀኑ ሰዎች ቅን የሆነውን መንገድ የሚያሳይ የሚያስተምር እሱ ነው። ለጠማማዎች ደግሞ በጠማማ መንገድ እንዲሄዱ ተዋቸዋል። ስለዚህ በእነሱ መካከል ደግሞ ቅን ሰዎች አልጠፉምና ክርስቶስ ቢመጣ መሲሁ ቢመጣ አሁን ኢየሱስ ከሚያደርገው በለጠ ሊያደርግ ይችላልን ብለው አእምሯቸውን ተጠቅመው እንደ ባለ አእምሮ አስበው አመኑበት። ለዚህ ነው ሐዋርያው ጳውሎስ እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ ካሰብን ወገኖቼ እግዚአብሔር አይተወንም። ቅኖች ከሆንን ለስህተትና ለጥፋት አይተወንም። ነገር ግን የራሳችንን ጽድቅ ስታብሊሽ ለማድረግ የራሳችንን ጽድቅ ለመከተል የእኔ ይበልጣል በሚል ስሜትና ሀሳብ የምንሄድ ከሆነ ወደ እግዚአብሔር ሀሳብ መድረስ አንችልም። እነኚህ ሰዎች ወደ እግዚአብሔር የመጡት ወደ ክርስቶስ የመጡት እንዳልኳችሁ ቅን የሆነ አስተሳሰብ ስለነበራቸው ነው እንጂ ሌሎቹ እኮ ከሰሙት በላይ ካዩት በላይ እነሱ ያዩት ነገር እና የሰሙት ነገር የለም። የዛውንም ወንጌል በሚሰበክበት ጊዜ ግማሾቹ የሚቃወሙት ግማሾቹም የሚያምኑት በዚህ የተነሳ ነው። አንዳንዶቹ ለሃይማኖታቸው እጅግ ይቀናሉ። ስለ ሃይማኖታቸውም እንኳን በጥልቅ ሳይረዱና ሳያውቁ ይቀናሉ። የኔ የኔ በሚል በወገናዊነት ተሞልተው ወገኖች ወይ በእውነት ራሳችንን እንመልከት። የምትሰሙኝ እነማን እንደሆናችሁ ምን እንደሆናችሁ አላቅም፣ ግን እኔ ልንገራችሁ በዚች በአጭር ጊዜ እግዚአብሔርን ፈልጉት። በቅን ልብ ሆናችሁ ፈልጉት፣ ወደ እውነት ትመጣላችሁ። ያን ጊዜ እውነት ደግሞ ታበራላችኋለችና ነፃ ትወጣላችሁ። እግዚአብሔር የተባረከ የተመሰገነ ይሁን። ፈሪሳውያንም ሕዝቡን ስለ እርሱ እንደዚህ ሲያግረመርሙ ሰሙ። የካህናት አለቆች ፈሪሳውያን ሊይዙት ሎሌዎችን፣ ሎሌ ማለት ታውቃላችሁ፣ ያው ሰራተኛ አገልጋይ ማለት ነው፣ ታዛዥ ማለት ነው፣ ላኩ።
እንዲይዙት እነማን ናቸው? ካህናት፣ እግዚአብሔር እናገለግላለን የሚሉ ካህናት። ፈሪሳውያን፣ እጅግ ጽድቅን እንከተላለን የሚሉ ከሕግ አንዲት ነቁጣ እንኳን እንዳትጎድል የሚጠነቀቁ። ነገር ግን ይህንን ብሩኩን የእግዚአብሔር ልጅ ሊገሉት ሊይዙት ሰራተኞችን ላኩ። ሎሌ ወታደር እንደማለት ነው። እነሱን ላኩ። ኢየሱስ ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝ እሄዳለሁ፣ ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትኖ ወደሚኖሩት ሊሄድና የግሪክን ሰዎች ሊያስተምር ነውን? እርሱ ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። አሁን የመሰላቸው እነሱ አይሁዶች በተለያየ አገር ተበትነው ነበረና በዛን ጊዜ ሕዝቡ በሙሉ የሚናገረው የግሪክ ቋንቋ ስለሆነ እና ወደ እነኚህ ወደ ግሪኮች ሄዶ አይሁዶችን እስራኤላኖችን ሊያስተምር ፈልጎ ይሆንን ብለው ይነጋገራሉ። እኔ ወደምሄድበት እናንተ መምጣት አትችሉም፣ ወደየት እንደምሄድ አታውቁም ሲላቸው፣ እሱ ግን የሚናገረው ወደ እግዚአብሔር ወደ አብ ስለመሄዱ ነው የሚናገረው። ግን እነሱ ይህንን ስላልተረዱ እንዴት እንደዚህ ይላል ብለው እርስ በርሳቸው ይመካከሩ፣ ይከራከሩ፣ ይነጋገሩ ነበረ ማለት ነው። ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። አሁንም በድጋሚ በታላቅ ድምፅ ጮኸ። ይህ ግን በእርሱ የሚያምኑ ሊቀበሉ ስላላቸው መንፈስ ተናገረ ይላል እንጂ ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና። በበዓሉ በኋለኛው ቀን ሲል በመጨረሻው በሰባተኛው ቀን ማለት ነው። ልብ በሉ፣ ይሄ ጊዜ የዳስ በዓል ጊዜ ነበረና ጌታ ኢየሱስ ክርስቶስ ከገሊላ ወደ ኢየሩሳሌም የመጣውም ለዚህ በዓል ብሎ ነውና። ስለዚህ በኋለኛው ቀን በሰባተኛው ቀን ነው ጌታ ኢየሱስ ክርስቶስ በብዙዎች መካከል በሕዝብ መካከል ጮሆ የተናገረው። በዛን ጊዜ አምፕሊፋየር የለም ስፒከር የለምና ሰው ሁሉ እንዲሰማው በኃይለኛ ድምፅ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከውስጡ ይፈልቃል ብሎ ተናገረ። ጌታ የተባረከውን ይሄ የሕይወትን ውሃ የሚያፈልቀው የእግዚአብሔር ልጅ የናዝሬቱ ኢየሱስ። እነሱ ደግሞ ይተርኩት የነበረው ያ አለት ነበረና ጳውሎስ እንደሚናገረው ለልጆቻቸው ይተርኩ እኮ ነበረ፣ አባቶቻችን ከአለት ውሃ ጠጥተዋል ብሎ ጳውሎስ እንደሚናገረው ያ አለት ክርስቶስ ነበረ፣ ይከተላቸው የነበረው ያ አለት ክርስቶስ ነበረ ብሎ አምሳያነት እንዳለው ያ አለት ይተርክ ነበረና። አሁን ግን ሪያሊቲ ዋናው እራሱ ያ የሕይወትን ውሃ የሚያጠጣ ከውስጣችንም የሕይወትን ውሃ የሚያፈልቀው እሱ ራሱ ወደ እኔ ኑና ጠጡ ነው የሚላቸው። የተጠማ ቢኖር ይህ ስለሚጠጣ የውሃ መጠጥ አይደለም የሚናገረው፣ ስለ መንፈስ ቅዱስ ነው የተናገረው። እዚህ ጋር እንደሚናገረው ይህም በሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ተናገረ ነው የሚለው። መንፈስ ቅዱስ በብዙ ሁኔታ ተገልጿል፣ ወደ እኛ የሚመጣበት ሁኔታ ማለት ነው። እንደምንጠጣው መንፈስ ቅዱስ ተጽፎልናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ብትመለከቱት አንዱም መንፈስ ጠጥተናልና ይላል። ስለ መንፈስ ቅዱስ መቀበል ወደ እኛ ስለ መምጣት በተለያየ መንገድ ደግሞ ሲገለጽ በመንፈስ ቅዱስ ተጠመቃችሁ፣ በመንፈስ ቅዱስ ትጠመቃላችሁ ይላል። መንፈስ ቅዱስ ደግሞ እንደሚያጠምቀን ይናገራል ማለት ነው። እና በመንፈስ ቅዱስ መሞላት አለ፣ በመንፈስ ቅዱስ መጠመቅ አለ፣ መንፈስ ቅዱስን መጠጣት አለ። እዚህ ጋር ጌታ ኢየሱስ ክርስቶስ በመጠጣት ነው የመሰለው እንጂ መንፈስ ቅዱስ ዝም ብለን የምንጠጣው አይደለም። የሚያረካ የነፍስን ጥማት የሚያረካ እንደሆነ ለመግለጽ ፈልጎ ነው። በዛ በምድረ በዳ
በውሃትም ደርቀው የነበሩ ካለቱ ውሃ ፈልቆ ጥማቸውን አረኩ። ነገር ግን ተመልሰው ይጠሙ ነበረ። የማይቀር እውነት ነው። አሁን ጌታ ኢየሱስ ክርስቶስ የሚያጠጣን የህይወት ውሃ ነገር ግን ተመልሰን እንዳንጠማ የሚያደርገን ነው። ለዛች ሳምራዊት ሴት ጌታ እንደተናገረው የሚያጠጣን ውሃ አይደለም፣ የህይወት ውሃ ነው። እዚህ ጋ መጽሐፍት እንደሚለው ነው የሚለው እና መጽሐፍት እንደሚለው ምንድነው መጽሐፍት የሚለው ብለን ብንመለከት የኢሳይያስ ትንቢት ምዕራፍ 58 ቁጥር 11 ላይ ሄዳችሁ ብትመለከቱት አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ ብሎ ይናገራል። ጌታ ኢየሱስ ክርስቶስ መጽሐፍ እንደሚል ስልሱንም ጠቅሶ ነው። ሕዝቅኤል ላይም ተጽፎ ታገኛላችሁ ምዕራፍ 36 ቁጥር 26 ላይ ስለ መንፈስ ቅዱስ መጠመቅና መሞላት ተነግሯል። ኢዮኤል ምዕራፍ 2 ቁጥር 28 ላይ ታገኛላችሁ ስለ መንፈስ ቅዱስ መጠመቅ። ባለፈው ማስተምራችኋለሁ ዮሐንስ መጥምቁ ስለ ክርስቶስ የመሰከረው ምስክርነት ጠቅሼ ምዕራፍ 1 ላይ ስንማር እኔ ጫማውን ልፈታ የማይገባኝ ከእኔ በኋላ የሚመጣ እሱ ታላቅ ነው፣ እኔ በውሃ ነው የማጠምቃችሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል ብሏል። ያጠምቃል ኢየሱስ ክርስቶስ። በመንፈስ ቅዱስ ስትጠመቁ ነው ወገኖች ሆይ ሕይወታችሁ የሚረካው። በቃ ሕይወታችን ፍጹም እርካታ የሚያገኘው ባዶነታችን ፍጹም ሙሉ የሚሆነው በመንፈስ ቅዱስ ስንሞላ ነው። አለበለዚያ በምኞታችን እየተበዘበዝን ብንሰበስብ የምንሰበስበው አያረካንም፣ የምናየው አያጠግበንም፣ የምንሰማው አይሞላንም እና ሁልጊዜ እንደተቅበዘበዝን እንኖራለን። ነገር ግን የሚያሳርፍ እረፍት የሚሰጥ መንፈስ ቅዱስ ነው። ይህን ነው ጌታ ኢየሱስ ክርስቶስ የሚናገሩ። የተጠማ ሲል ስለ ውሃ ጥማት አይደለም፣ ጽድቅን የተጠማ ማለቱ ነው። ወደ እኔ ይምጣና ይጠጣ፣ እራሱ መንፈስ ቅዱስ ጽድቅ ነው። ጌታ የተባረከ የተመሰገነ ይሁን። ያረካል መንፈስ ቅዱስ፣ ያለኝ ይበቃኛል ያሰኛል መንፈስ ቅዱስ። ጌታ አምላካችን የተባረከውን። እኔ በግሌ ወገኖች ሆይ እቺ ስትቀበዘበዝ የነበረች እረፍት ያጣች ሕይወቴን ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት ባጠመቀኝ ጊዜ አበቃ። እዛ ጋ አሮጌው ማንነቴ ተለወጠ፣ እርካሳ ቢስነት ተወገደልኝ፣ ማንነቴ ተለወጠ። ራሴን አዲስ ፍጥረት ሆኜ አግኝቼዋለሁ። በዛው ቀጠልኩኝ። ምናልባት ብዙዎቻችሁ በመንፈስ ቅዱስ ተሞልታችሁ ኢቨን በልሳን እንኳን እየተናገራችሁ እርካታ ያጣችሁ፣ እኔ ልንገራችሁ፣ ልባችሁን ለዚህ ምድራዊ ነገር ከፍታችሁ ሊሆን ይችላል። በዚህ ዓለም ባለጠግነትና ክብር ሀሳባችሁ ተሞልቶ ሊሆን ይችላል። ያን ጊዜ ወገኖች ይዘጋል ቱቦ። ቱቦ ታውቃላችሁ፣ ቆሻሻ ነገር መጥቶ ሲዘጋ ውሃ አልፍም። ቆሻሻው ይዘጋዋል ውሃ እንዳይሄድና። የዚህ ዓለም ምኞትና የዚህ ዓለም ሀሳብ ቆሻሻ ነው። መንፈስ ቅዱስ በውስጣችሁ እንዳይፈስ ፍሎ እንዳያደርግ ይከለክለዋል። ልብ በሉ፣ እዚህ ጋር ጌታ ኢየሱስ ክርስቶስ የተናገረው ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ አላቆመም። ከውስጡ የሕይወትን ውሃ አፈልቃለሁ ነው ያሉ። ስንጠጣ ምንጊዜም ቢሆን ለራሳችን ነው የሚሆነው። ከውስጣችን የሚፈልቅ ከሆነ ወደ ሌሎቹ የሚፈስ ለሌሎቹ የሚተርፍ ይሆናል። ከውስጡ አፈልቃለሁ ነው፣ ይፈልቃል መንፈስ ቅዱስ። እንዴት ነው የሚፈልቀው ብትሉ፣ ስናስተምር በትንቢት በፈውስ መልክ በልሳን በመተርጎም በመገለጥ በብዙ መንገድ መንፈስ ቅዱስ ከውስጣችን ይፈልቅና የተጠሙት ሰዎች ይረኩበታል። ለዚህ ነው ሐዋርያው ጳውሎስ ስለ በርናባስ ማለት ስለ ምዕራፍ 3 ላይ ታገኛላችሁ ሐዋርያው ጳውሎስ ስለ አክቹዋሊ ስለ አንድ ሰው ሲናገር እኔ ተከልኩኝ ነው የሚለው። አጵሎስ ማለት ነው፣ ይቅርታ በርናባስ አይደለም። እኔ ተከልኩኝ አጵሎስ ግን ያጠጣል ይላል። ምክንያቱም አጵሎስ በመንፈስ ቅዱስ እንዲሞሉ በቃ በእግዚአብሔር ጸጋ እንዲሞሉ የሚያገለግል አገልጋይ ነው። ሐዋርያው ጳውሎስ ሰዎችን ወደ ጌታ ያመጣል፣ እንደ መትከል ይቆጥረዋል። ያንን እሱ ያመጣቸውን ደግሞ ሐዋርያው ጳውሎስ በእግዚአብሔር ቃል ያሳድጋቸው ነበር፣ ይንከባከባቸው ነበር። ስለዚህ የህይወት ውሃ ምንጭ ከኛ ውስጥ የሚያፈልቀው ሌሎችም እንዲጠጡት ነው። እኛ መጀመሪያ መጠጣት አለብን። አንዴ አይደለም፣ ሁለቴ አይደለም፣ በማያቋርጥ ሁኔታ
ይህ የመንፈስ ቅዱስ ሙላት ህይወታችን ሲሆንና ሲሞላ ሲትረፈረፍ መፍለቁ አይቀር። ከዛ በኋላ እንፍለቀለቃለን፣ ሌሎቹ ደግሞ መተው ይረካሉ። እናቱም ካፋችን የሚወጣው በመንፈስ ቅዱስ እስከተናገር ልሳን ቢሆን መተርጎም ቢሆን ትንቢት ቢሆን ፈውስ ቢሆን መገለጥ ቢሆን በመንፈስ ቅዱስ እስከተናገርን ድረስ ወገኖች ሰዎች ይባረካሉ፣ ይፈወሳሉ። ነክተናቸው ሳይሆን በንግግራችን፣ በትንቢታችን፣ በጸሎታችን ሰዎች ይፈወሳሉ፣ የተበዘበዙ ይረካሉ። ምክንያቱም እኛን ሞልቶናል በመንፈስ ቅዱስ እና ለሌሎቹ እንድንተርፍ ያደርገናል። ይህንን ነው ጌታ ኢየሱስ ክርስቶስ የተናገረው። ጌታ አምላካችን የተባረከውን። እዚህ ጋር ወገኖች ቆም ብዬ ብዙ ብናገር ደስ ባለኝ። ሰዎች በአሁኑ ጊዜ እርካታ አጥተው የሚቅበዘበዙት የመንፈስ ቅዱስን ሙላት ስላላገኙ ነው። ይህንን የሚያረካ የህይወት ውሃ ምንጭ ስላልጠጡ ነው። ከውስጣቸው ስላልፈለቀ ነው። ከድሮ ይልቅ ሀብት አለ። በአሁኑ ጊዜ ምቾት የሚሰጡ ብዙ ነገሮች አሉ። ቴክኖሎጂ ራሱ የፈጠረው ለሰው ምቾት የሚውሉ የሰውን ችግር በቀላሉ የሚያቃልሉ የሚመስሉ በጣም ብዙ ነገሮች አሉ። ነገር ግን ይሄ ሁሉ ሰዎችን አላሳረፈም፣ የባሰ ተቅበዝባዥ ነው ያደረጋቸው። የሰው ምኞት እጅግ እያባባሰ የሄደ እንደ እውነቱ ልንገራችሁ ቴክኖሎጂ ነው እያባባሰ የሰው ምኞት እያባባሰ ይሄዳል። ሰው በምኞት እስከተሞላ ድረስ የችግረኝነት ስሜት ከሱ አይወገድም። ሰውን ችግረኛ የሚያደርገው ማጣቱ ብቻ አይደለም። ሰው ችግረኛ እንዲሆን የሚያደርገው የችግረኝነት ስሜት እንዲሰማው የሚያደርገው ምኞቱ ነው። ልብ በሉ ወገኖች፣ ምኞት ከተወገደና ምኞት ከውስጣችን ከጠፋ የችግረኝነት ስሜት የለንም ማለት ነው። በሌላ መልኩ ደግሞ ሚሊዮነሮች ብንሆንም ምኞት እስካለ ድረስ ሚሊዮነር መሆን ከምኞት አያድንምና ስለዚህ የችግረኝነት ስሜት አለ ማለት ነው። ሚሊዮን ያለው ገንዘብና 100 ብር ያለው እኩል በምኞት ውስጥ አሉ። በሚሊዮን የሚቆጠር ገንዘብ ያለው ፕሮጀክት ይጀምራል። ትልቅ ፕሮጀክት ገንዘብ አጣኝ ብሎ ሲጨነቅ ታያላችሁ። በ100 ብር ደግሞ ያለው ሰው ስለ ምግቡ ምናልባት ያስባል። ነገር ግን የሚያረካ የእግዚአብሔር መንፈስ አለ። ሚሊየን ብር ቢሊየን ብር ብንሰበሰብ ሊያረካን የማይችለው ይህን ለማረጋገጥ ከፈለጋችሁ ምዕራፍ 2 መክብብ መጽሐፍ አንብቡ። የሚያረካ ምድራዊ ነገር የለም። ኤኒቲ ሰለሞን ያልሰበሰበው ነገር የለም ለመርካትና ደስታ ለማግኘት። ሁሉን ነገር አይቶ ይሄ ሁሉ ንፋስን እንደመከተል ነው አለ። ያላየው ነገር የለም፣ ሊያረካው የሚችል ነገር የለም። ዛሬ ከሱ ብንማር መልካም ወገኖች። የሚያረካ የህይወት ምንጭ በክርስቶስ ዘንድ አለ። ወደ ክርስቶስ ኑና ይህንን የህይወት ውሃ ጠጥታችሁ እረፉ፣ ታርፋላችሁ። ምንም ባይኖራችሁ የክብር ባለጸግነት ይሞላችኋል። ማለቴ በቃ ባለጸግነት ይሰማችኋል። ያም ባለጸግነት ክርስቶስ ራሱ የሚሰማው ባለጸግነት ነው። በሱ ዘንድ ማጣት ምኞት የለም፣ የማጣት ስሜት በሱ የለም፣ ምኞትም በሱ ዘንድ የለምና ጌታ የተባረከ የተመሰገነ ይሁን። በሱ ዘንድ ያለው የሚያረካ የክብር ባለጸግነት በውስጣችን በሚመጣበት ጊዜ ባለን እንረካለን። ያለኝ ይበቃኛል ያለው ሐዋርያው ጳውሎስ በዚህ ምክንያት ነው። የምንሰበስበው ሁሉ ሊያረካን አይችልም። የምናከማቸው ሁሉ በአይናችን እናየዋለን እንጂ አያረካንም። ነገር ግን የሚያረካ የእግዚአብሔር መንፈስ አለ። ወደዚህ ምንጭ ኑና ከዚህ ከምንጭ ተጡ። የህይወት ውሃ ከውስጣችሁ ይፈልቃል። ሊትራሊ መንፈስ ቅዱስ እንደ ምንጭ ከእናንተ ውስጥ ይፍለቀለቃል። ይኖ ትንቢት ምን እንደሆን ታውቃላችሁ? መፍለቅለቅ ማለት ነው። ትፍለቀለቃላችሁ እንደ ምንጭ። የተጠሙ ወደ እናንተ ይመጡና ይረካሉ፣ ይጠጣሉ። ወደ ጌታ ኑ። የሚያረካ ጌታ ነው። እረፍት የሚሰጥ ጌታ አለ። ለነፍሳችሁ እረፍት የሚሰጥ ጌታ ኢየሱስ፣ እረፍት የሚሰጣችሁ በመንፈስ ቅዱስ። ሃሌሉያ! ጌታ የተባረከውን። እኔ ያሳርፎኛል። እኔ ብቻ አይደለሁም። በሺህ በመቶ ሺህ በሚሊዮን የሚቆጠሩ ሰዎች እኮ የሚመሰክሩት እውነት ነው። የሚያሳዝነኝ ግን ክርስቲያኖችም
እውነትን የተቀበሉ ብርሃን የበራላቸው ወንጌልን ተቀብለው ዛሬ የሚቀበዘበዙ ስፍር ቁጥር የላቸው። ቃሉም ይናገራል በመጨረሻ ዘመን ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ይላል። ሰው ተድላን የሚፈልግ ምቾት የሚፈልግ እስከሆነ ድረስ ሊረካ አይችልም ልላችሁ ፈልጌ ነው። በዚህ በምድር ላይ የሚያረካ ምንም ነገር የለም። ኤኒቲንግ ብር ብሰበስቡ፣ ወርቅ ብሰበስቡ፣ ጌጣጌጥ ብሰበስቡ፣ የመኪና አይነት ብሰበስቡ ሊያረካችሁ አይችልም። ለአንድ ሰው እኮ አንድ መኪና በቂው ነው። እዚህ አሜሪካ 30 መኪና ያለው ሰው አለ። የሚገርማችሁ ነገር አታምኑ። ምክንያቱም ምኞት አለ፣ የሚያየው ሁሉ ያጓጓዋል። እግዚአብሔር ግን የሚያረካን ወገኖች ወይ በምድራዊ ነገር አይደለም፣ በመንፈስ ቅዱስ ነው የሚያረካን። በመንፈስ ቅዱስ ያለው ባህሪ ሰላም፣ ደስታ፣ ፍቅር፣ ቸርነት፣ በጎነትን ስትሞሉ ትረካላችሁ፣ ታርፋላችሁ። የሚያሳርፍ ጌታ እያለ ለምን ትቅበዘበዛላችሁ? ጴጥሮስ እንደሚናገረው እረፍት ወደሚሰጣችሁ ወደዚህ ወደ በጎች እረኛ ኑ ነው። የሚያረካ የሚያሳርፍ እሱ ነው፣ ታርፋላችሁ። ወገኖች ለሰው የሚያስፈልገው እረፍት ነው። በምኞት አለበለዚያ እየጦዝን እየተቅበዘበዝን እቺ ምድራዊ ጊዜያችንን በከንቱ እናሳልፋታለን። የረካ ግን እሱ ይረካል። ጌታ አምላካችን የተመሰገነ ይሁን። ራእይ ምዕራፍ 22 ላይ የተጠማ ይምጣ ይላል፣ እንዲሁ የህይወትን ውሃ ይጠጣ። እስኪ ይህንን የህይወት ውሃ ለመጠጣት በልባችሁ ጌታ እንደተናገረው ናፍቆት ጥማት እንዲኖር እስኪ እንጸልይ። ማንም የተጠማ ቢኖር ነው ያለው ወደ እኔ ይምጣና ይጠጣ። በመንፈስ ቅዱስ ለመሞላት የሚያበቃን ነገር መጠማታችን ብቻ ነው። ጥማት ካለ የሚያረካ ጌታ አለ። ጌታ ሆይ አመሰግናለሁ። የሰሙኝ ሁሉ ጌታ ኢየሱስ ሆይ ጽድቅን የሚጠሙ እንዲሆኑ ወደ አንተ መጥተው ይህን የህይወት ውሃ እንዲጠጡ እባክህ ጌታ ሆይ እለምናለሁ። የሰሙኝ በሙሉ አንዳቸው ሳይቀሩ ጽድቅን የሚጠሙ እንዲሆኑ እንዲረኩ ወደ አንተ እንዲመጡ ይህንን የውሃ ጥም የሚያቆርጥ ዘለዓለማዊ እርካታ የሚሰጥ መንፈስ ቅዱስን እንዲቀበሉ ወደ አንተ እንዲመጡ ጋብዛቸው። አመሰግናለሁ ይህን ጊዜ ስለሰጠኝ። የሰሙኝን ሁሉ ጌታ ሆይ አስባቸው። ክብር፣ ገናናነት፣ ምስጋና፣ ውዳሴ ዛሬም ነገም ለዘለዓለም እስከ ዘለዓለም ለአንተ ይሁን። አሜን፣ አሜን። ጌታ እግዚአብሔር ይባርካችሁ። እንቀጥላለን፣ አላቆምንም፣ አልጨረስንምና ምዕራፍ 7 ላይ ነን። በሚቀጥለው ሳምንት እግዚአብሔር ደግሞ የሚያስተምረንን ለመቀበል ልባችንን አዘጋጅተን እንገናኝ። እግዚአብሔር እስከዛው በሰላም ይጠብቃችሁ። ደህና ሁኑ።